የአዲስ አበባ ከተማ ሸማች ህብረት ስራ ማህበራት ከሌሎች ምርቶች በተጓዳኝ ዘይትና ስኳርን የመሳሰሉ የድጎማ መሰረታዊ የፍጆታ ግብዓቶችን ለህብረተሰቡ ያቀርባሉ። እነዚህ የፍጆታ እቃዎች እየተሰራጩ ያሉበትን ሂደትም አዲስ ሚዲያ ኔትወርክ ቅኝት በማድረግ ተጠቃሚዎችን አናግሯል። በጉለሌ ክፍለ ከተማ ወረዳ አንድ ተገኝተን ያነጋገርናቸው ነዋሪዎች መሰረታዊ የፍጆታ እቃዎችን በአግባቡ ማግኘት አለመቻላቸውን ነግረውናል። ይመጣል፣ ይጠፋል፣ የለም። እውነቱን ለመናገር ከሆነ እኛ በጣም ግራ ገብቶናል። ይመጣል፣ በዚህ ቀን ይደርሳችኋል ይባላል፣ በእንደዚህ ይመጣል፣ ወረፋ ነው። ከዛ ሲቀጥልስ አልደረሰም፣ በቃ ተቋረጠ፣ በዚህ ቀን ሲቀጥል ይባላል። ለምን ለምንድን ነው እንደዚህ የሚሆነው? በሁለት ወር በአንድ ወር ከምናምን ነው የሚመጣው፣ እውነት ለመነጋገር ማለት ነው። ይመጣል ግን ያምን ደግሞ ማግኘት አንችልም። አሁን እኔ ኪዳነ ምሕረት ሶስተኛ ፊርማታ ነው ሆቴል በታምር አግኝቼም አላቅም። ምክንያቱም እሄዳለሁ፣ ዛሬ መጥቶ በበነጋው የለም ይባላል። ያነጋገርናቸው የስራ ኃላፊም ያለው መጠነኛ ኮታ ከህብረተሰቡ ቁጥር ጋር ሊመጣጠን አለመቻሉን ይገልጻሉ። ለህብረተሰቡ ለማድረስ አሁን ያለው እዚህ ጋር ወረዳ አንድ ላይ ነዋሪ ይበዛል፣ በጣም ነዋሪ ይበዛል። ወረዳ አንድ አሁን 04 ቀበሌ፣ የቀድሞ 04 ቀበሌ፣ የቀድሞ 02 ቀበሌ፣ የቀድሞ 03 ቀበሌ ላይ ያለ ነዋሪ በጣም ብዙ ነው። ነዋሪ ከመብዛቱ የተነሳ በአንድ ቤት ውስጥ ቢያንስ 5 እና 6 ካርድ አለው። የስኳር ካርድ ኩፖን ማለት ነው። ያ የስኳር ኩፖን በጣም 6 እና 7 ከመኖሩ የተነሳ ህብረተሰቡ ለእኔ ያልደረሰም የሚልበት ቅሬታዎችን የሚያቀርብበት ሁኔታ አለ። ምክንያቱም ለምንድን ነው ያ አንድ ቤት ውስጥ 5 6 አሁን ቅድም ካልኩት የተነሳ ሊደርስ አይችልም። ንግድ ላይ ወይም እዛ ንግድ ላይ የተመዘገበው የሰው ኮታና እየተሰጠ ያለው እየመጣ ያለው ተመጣጣኝ ስላልሆነ ማለት ነው። ሌላው ምልከታ ያደረግንበት በአራዳ ክፍለ ከተማ ወረዳ 6 ነው። በዚህ አካባቢ የተሻለ መስተንግዶ ቢኖርም እጥረቶች እንደሚስተዋሉ ነው የተነገረን። ሲኖር ጥሩ ነው ብዬ አስባለሁ። ከውጭ መቼም ሸማች ነው የሚሻለው፣ ግን አንዳንዴ ሳይመጣ የሚያልፍበት ጊዜ ሊኖር ይችላል። ግን እኔም በአጋጣሚ ወይ ሳልሰማ የሚያልፈኝ ሊኖር ይችላል፣ ያልፈኛል። ግን ባለ ሰዓት እዚህ ባለ ሰዓት እንገለገላለን፣ እንወስዳለን። እኛ የምናውቀው ነገር የለም። ዋናው ግን ሸማች ላይ ያለው ነገር አይተን ቁጥጥር ማለትም ቁጥጥር የሚያደርገው አካል ይኖራል። ባለፉት 3 ወራት ከተማ አስተዳደሩ በመደበው ሪቮልቪንግ ፈንድ ከ150,000 ኩንታል በላይ ምርት ለህብረት ስራ ማህበራት እንዲቀርብ መደረጉን የአዲስ አበባ ንግድ ቢሮ ገልጿል። ከዱቄትና ስኳር አቅርቦት ጋር የሚያጋጥሙ ውጥረቶችን ታሳቢ ያደረገ ስርጭትም እየተደረገ ስለመሆኑ ኃላፊው አብራራሉ። ስኳር ምርት ላይ ከዚህ ቀደም ይቀርብ ከነበረው ላይ የተወሰነ መቀነስ አለ። ያንን መያዝ ያስፈልጋል። ነገር ግን ምርቱ ቢቀንስም ማያገኝ ሰው ግን መኖር የለበትም ብለን እየሰራን ያለን። ከዚህ አንጻር የከተማችን ውስጥ ያለ የትኛው ማህበረሰብ ክፍል ይህንን ስኳር መጠኑ የቀነሰ ቢሆንም ሁሉም ሰው ተደራሽ እንዲሆን የማድረግ ስራ እየተሰራን ያለ ነው። ከዚህ አንጻር ከአሰራር አኳያ እያጋጠሙ ያሉ ጋፖች አሉ። በዋናነት በአቅርቦት ላይ ካለው ጋፕ አኳያ ማለት ነው። እና ለዚህ ከዚህ አንጻር ህብረት ስራ ማህበራትን መሰረት አድርጎ የነዋሪውን ብዛት መሰረት አድርጎ ምርቱ በተቀመጠለት ጊዜ ውስጥ በትክክል ህብረተሰቦቹ ጋር እንዲደርስ ከማድረግ አኳያ ላይ ምርቱን በወቅቱ አለማንሳት ከተነሳ በኋላ ደግሞ በተቀመጠው ዳይሬክሽን መሰረት ከማሰራጨት አኳያ የተወሰኑ ያጋጠሙን ጋፖች አሉ። እነዚያን ጋፖች ለይተናቸዋል። ያንን ሊፈታ የሚችል ደግሞ የአሰራር አግባብ አስቀምጠናል። የአዲስ አበባ ከተማ ህብረት ስራ ኤጀንሲ በበኩሉ ለከተማዋ የሚቀርበው የድጎማ ምርት ኮታ ማነስ ችግር እየፈጠረ ይገኛል ይላል። የሚያስፈልገውን ያህል ህዝቡ ጋር ለማድረስ ትንሽ ችግር እየፈጠረብን ስለሆነ ይሄ በየደረጃ የሚገኘው የሚመለከተው ከፌዴራል ከንግድ ሚኒስቴር ጀምሮ በየደረጃ የሚገኙ ሁሉም አካላት የኮታ መጨመር ላይ የአዲስ አበባ ህዝብ በጣም ቁጥሩ በጣም ብዙ እየጨመረ ስለሆነ ይሄ ታሳቢ አድርጎ እንዲጨምርልን እንጠይቃለን። በህብረት ስራ ማህበራት ላይ የሚስተዋሉ የስነ ምግባር ችግሮችን ለመፍታት እየተሰራ ስለመሆኑ ምክትል ዳይሬክተሩ ገልጸዋል። ችግሮችም ይፈጠራሉ። እውነት ለመናገር በየሸማቾች ሱቅ ላይ አንዳንድ የሌብነትና ስነ ምግባር የሚጎላቸው ሰራተኞች ወይም ደግሞ ሸማቾች ጋም አልፎ አልፎ የሚከሰቱ ችግሮች አሉ። ይሄንን በቅርበት እርምጃ እንዲወሰድ እያደረግን ነው። ከስራ የተሰናበቱ ተጠያቂ የሆኑም አሉ ማለት ነው። በየክፍለ ከተሞች መሰረታዊ ሸቀጦች ላይ ያው በአንድ ጊዜ እነኚህ ድጎማ ምርቶች ላይ በአንድ ጊዜ ሁሉንም ችግር ላንፈታ እንችላለን። በዛውም ደግሞ አንዳንድ ጊዜ የፋይናንስ እጥረት አለን የሚሉ ሸማቾችም አልፎ አልፎ ይኖራሉ። ይሄ በምንም ታምር
ተቀባይነት እንደሌለው አስቀምጠናል ማለት ነው። ከየትም የየትም ያላቸውን ሀብት ተጠቅሞ ገንዘባቸውን ተጠቅሞ ለህዝብ እስከተመረጡ ህዝብ ወክሎ እስካሉ ድረስ ከየትም ገንዘብ ፈልጎ በመርቱን እንዲያነሱ ይሄን አቀጣጫ አስቀምጠን በዛ ልክ የየነበተን ይገኛልን። ምናልባት አልፎ አልፎ በዚህ ምክንያት የማያነሱ ህዝብ ጋር ማደርሱ ጥቆማ ከደረሰን ወርደን እርምጃ እንወስዳለን ማለት ነው።